የሶማሊያ ብሔራዊ ጦርና በሚሶም የኢትዮጵያ መከላከያ ሰራዊት የአልሸባብ የሽብር ቡድንን ለመደምሰስ በወሰዱት የጥቃት ዘመቻና በወቅታዊ ጉዳይ ላይ የደቡብ ምዕራብ ሶማሊያ የጎሳ መሪዎች፣ የሃይማኖት አባቶችና ወጣቶች በባይዶዋ ከተማ ውይይት አካሂደዋል። የውይይቱ ተሳታፊ የጎሳ መሪዎችና የሃይማኖት አባቶች የሶማሊያ ብሔራዊ ጦርና በሚሶም የኢትዮጵያ መከላከያ ሰራዊት በአልሸባብ የሽብር ቡድን ላይ የጀመሩትን የተጠናከረ ዘመቻ እንደግፋለን ብለዋል። ሽብርተኛው አልሸባብን እየደመሰሰ ላለው የአሚሶም በተለይም ለኢትዮጵያ መከላከያ ሰራዊት ልዩ ክብር አለን። አዎ፣ የኢትዮጵያ መከላከያ ሰራዊት በዚህ ዘመቻ ባይሳተፍ አልሸባብ ከዚህ አካባቢ ሊጠፋ አይችልም። እኛም ስለ ቀጣይ ሰላማችንና እጣ ፈንታችን በነጻነት መወያየት አንችልም ነበር። በአልሸባብ ላይ የተጀመረውን ዘመቻ መደገፍ ብቻ ሳይሆን የራሳችን ተግባር በመሆኑም ይህ ጸረ አልሸባብ ዘመቻ ተጠናክሮ እንዲቀጥል አቅማችን የቻለውን ሁሉ እናደርጋለን። በተለይም የኢትዮጵያ ሕዝብና መንግስት በሰራዊታቸው አማካኝነት ለሀገራችን ሶማሊያ ሰላም እያበረከቱ ያለውን አስተዋጽኦ መቼም የትም አንረሳውም። ለሁሉም ድጋፋቸው ልባዊ ምስጋና አለን። የጎሳ መሪዎቹና የሃይማኖት አባቶቹ አልሸባብ የሚያራምደው አሳሰብ የተሳሳተና የጥፋት መንገድ መሆኑንም ለወጣቶች እንደሚያስተምሩ ገልጸዋል። የደቡብ ምዕራብ ሶማሊያ የጸጥታ ዘርፍ ኃላፊ አቶ አብዱል ፈታ ጌሴ በበኩላቸው ሶማሊያውያን አልሸባብን ለመደምሰስ የተጀመረውን ዘመቻ ከመደገፍ ባለፈ ለሶማሊያ ዘላቂ ሰላምና መረጋጋት የበኩላቸውን ድርሻ እንዲወጡ አሳስበዋል። አሁን በሶማሊያ ብሔራዊ ጦርና በአሚሶም የኢትዮጵያ መከላከያ ሰራዊት እየተካሄደ ባለው ዘመቻ አልሸባብ እየተደመሰሰ ነው። ይህንን በቀላሉ የማይገኝ መልካም አጋጣሚ ተጠቅመን ለሀገራችን የተረጋጋ ሰላም መፍጠር የማንም ሳይሆን የኛ ግዴታ ነው። ለዚህም አቅማችንን አሟጠን እንሰራለን። አቶ አብዱል ፈታህ አልሸባብን ለመደምሰስ እየተካሄደ ባለው የተጠናከረ ዘመቻ የኢትዮጵያ መከላከያ ሰራዊት እያበረከተ ያለውን አስተዋጽኦም አድንቀዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ሰለሞን ጸጋዬ ባይዶዋ ሶማሊያ።